بسم الله ونفس قدوس هادو أملاك آمين دم راتشو دم سنبتاتشو مراتو بزوي هنا بشرنتونا بيكر تاوي سبا سبا لأولك زي أبهير سمو يتمسقنيهن يتمرتاتشن تكتاتا يرئس عند يرسا يميلنو ياسرا سباتن يون كنت مرتاتشن اك زي أبهيرنا أقاجا درغن يمنفسون مغلاج إنت دقمو إيه تماماً إن جمّر علّن أريد زالي واويان مقراف حيا سوست كتر حيا سجست اسكسلا سهولتيا اللون بس ألوت منفس هونان نانبو علّن اكزيابي هيرم موسين انديه بلوتنا اقّرو بزي بسباتن يوّر عصرن يوكان يماستسريا كنّو يتكدس قبا ايهن اللاتشو سونة تاتشوهن اسچن قوات لقزي ابهير ميسات قربانن اقربو باملاكاتشوهن بقزي ابهير فيت ماستسرع ايهن اللاتشو زندي ماستسرع كنونا بزيا كنسرا هلو اتسرف بزيا مكان يما يوارد سو هلو كهزبو تليتو يتفا بزيا مكان سرا يمي سراون سو هلو كهزبو مكاكل اتفاوالو سراه اللو عطادر قبت بمتك قمت قبت عقر كلو للجل جاتشوه يزال عالم سراعاتنو يأرفت سنبتي هون اللاتشوه سونتاتشوه نما واردو بورو بزتن انيوكن بماتا قزي كماتا جمراتشوس كماتا درس سنبتاتشوهن عادر قو يالله اني نبارك لزال عالم امتنور اغزياب هير آب اغزياب هير ولد اغزياب هير منفس قدوس عند عملاك نامس اقنها اللن سات تتاي هلون امتاي سات تمرمر هلون امتمرمر سات توسن هلون امتوسن سات تقزا هلون امتقزا يما جمريونا يما جرشاو داري تشاننا وسن يجيزي هلفتي للب سلطانهم ما يقد بجيتا كلب نامس اقنها اللن يما نامس اقنه أنت أجزيابي هرسل هونك يمنا مساقنه بقو چرنتن سلاد الرقلن يمنا مساقنه كهاتيات يمنا نسابه نسو منجسل هونك يمنا مساقنه يمهرت تلاهونا كبرها عالم سلت ألالكن يمنا مساقنه كمكبز بزحيوت سلاس عرفكن نونا بقونتنا مساقنها اللين كلنا متزيجيت أجزيابي هرهوي كينيا كهاتيات انجوشنا كبدل انجوش عند بتاتشن يقفنا يا أمس أقال من ملاليش أكهونه مسجانا نسلف اللج اندشر النت بدأ مهم دقمه بقوا درجه للتقبل اللي نسله وده النام سجنها لين زياب هي زمانات عمل أكو سجاتين يقوم وبان تبرتات نفساتين وقت متفلقة وبان تبرتات من فساتين من ميركا وبان تبرتات نونا سله اللهم تمسجن زياب هي زمانات عمل أكو اندشر النت يهنن فترة عالمهن بزيها عالم لا ياسكمت كون تتاريه وهنون يسو لجن بشرنتها السب تسفع مقرتن شنكتن قفننا عميسان ركوستن هلو كمدر لاي عارق اللن عانتم متودون اندنو دانتم متتلاون من درنت العباك كهردان اونتن يانتن بلباتشن عتم اللن عالم كوهالاي مسكالك فيتي من لبتن شكاني عباك عدلن باند لجب يسوس كريستوس برسو يالا كبرسن لان تيقب بحال كرسو غارا كمنفس كبسم غارا زاريم زوترم لزل عالمو آمين اكزياب هيري مسجن بزيه بمن نوربت عالم لاي كي ياندو سكيت بستجربة ونجل على يبالال او لينوري تشلي هونال نغرغن كياندندو منفساوي سكيت بستجربا يغزابير شرنت الله كياندندو منفساوي سكيت بستجربا يوداجوچاچن صلوت الله براسيم اغلغلوتين ساسب تلانتن تشاغري لزاري مدرسين ساسب بزو يكبدونين قنوچنا لما لفي تطراطر كواتشون كنوش آلف في سم ملكت تراراون زلقي ميدا ساقين
شلقو مولتو اغري مقوم يا سفرا سياغين كجرباي عند تعلق حلونا اندال يسمعني ارسوم يغزيابهر شرنت نو ارسوم يوداجوچي لاني يمياقربو تصلوت نو اغزيابهر صلوتاچون بيچا سايخون መልካም ምኞታችሁንም ጸሎት ብሎ ያደምጣል የልባችሁን ምኞት አደመጠ ነው የሚለው መጽሐፉ የልባችሁን ምኞት እንደ ጸሎት ስለሚያደምጥ ይሄ በመንገዴ ሲረዳኝ በኑሮዬ ሲረዳኝ በውጣ ወረድ በመለው ሁሉ ሲረዳኝ አይቻለሁ እግዚአብሔር ይመስገን እቺን ቀን የሰጠን ዛሬም ደግሞ በቋንቋ ለመግባባት ፍቅርም ህብረትም ይሆነን እግዚአብሔር ብቻ ነው እኔ ከናንተ ጋራ መገናኘቴ ብቻ አይደለም እኔ ከራሴ ጋራ የምኖረው የእግዚአብሔር እጆች ስለደገፉኝ ሰው የእግዚአብሔር እጅ ካልደገፈው ሸክላ ነው ከሸክላም ደግሞ የተሰበረ ሸክላ ነው የተሰበረን ሸክላ በእጃችሁ ይዛችሁ ልታበስሉበት አትችሉ አስራችሁ ግን ልታበስሉበት ትችላላችሁ በእውነት በራሴ በኩል ሳይሆን እንደተሰበረ ሸክላ ነኝ ግን እግዚአብሔር በፍቅሩ አስሮ በምህረቱ አስሮ በይቅርታው አስሮ እንደሚጠቀምብኝ ደግሞ አምናለሁ ሁላችንም ብንሆን ማንነታችንን በማየት ለእግዚአብሔር ብዙ ዘመን የመልቀቂያ ደብዳቤዎች አቅርበናል እግዚአብሔር ሆይ እኔ ተመክሬ ምለወጥ ሰው አይደለሁም እኔ ቅጣት የተሻለ ሰው የሚያደርገኝ አይደለሁም እኔን እውቀት አለወጠኝም እኔን እድሜ አለወጠኝም በቃ ተወኝ ሌላ ሰው አጥተህ ነው ወይ ከኔ ይልቅ የበረቱ ከኔ ይልቅ ንጹሃን የሆኑ ከኔ ይልቅ ቅንነት የሞላባቸው ከኔ ይልቅ ቢናገሩ የሚደመጡ ከኔ ይልቅ ሞገስ ያላቸው ስንት ሰዎች አሉ ከፈለክ ጥቆማ ላድርግልህ እንለዋለን እግዚአብሔር ግን አሁንም ደግሞ ጉዳዬ ካንተ ጋር ነው ጉዳዬ ካንቺ ጋር ነው ይላል ወገኖች አምናለሁ በራሴ እናንተም እመኑ እግዚአብሔር ከኛ ጋር ጉዳይ አለ ከኛ ጋር ጉዳይ አለ ጉዳይ ከኛ ጋር ያለውን ጉዳይ ማንነታችን ወደ ኋላ እንዲል አያደርገው ከኛ ጋር ያለውን ጉዳይ እግዚአብሔር እስኪፈጽም ድረስ ይተጋል ስለዚህ እንደዚህ ከኛ ጋራ ጉዳይ ያለውን ጌታ ስለምናመልክ እግዚአብሔር ይመስገን መቼም እንሰማለን በዚህ በመንኖርበት ዓለም ላይ እንሰማለን እናደምጣለን ብዙ አምልኮ ባዕድን የሚከተሉ ሰዎች ለሚገላቸው አምላክ ነው የሚሰግዱት ለሚዘርፋቸው ለሚያራቁታቸው አምላክ ነው የሚሰግዱት እኛ ግን ለሚያድን አምላክ ስለምንሰግድ ለሚያድን አምላክ ስለምንኖር በጣም ደስ ሊለን ይገባል እንደዚህ ያለ አምላክ በፍለጋ አይገኝም እንደዚህ ያለ አምላክ ራሱን ሲገልጥልን ማየት ብቻ ነው በዚህ ዓለም ላይ አማልክትነን ብለው የተቀመጡ ብዙዎች አሉ ብዙዎች አሉ በሰፈራችን ስንት ጠንቋይ አለ እያንዳንዱ እኮ አማልክት ነው በሀገራችን ስንት ሟርተኛ አለ ስንት አስማተኛ አለ ስንት ጠንቋይ አለ ስንት ደፍተራ አለ ይሄ ሁሉ በየራሱ አማልክት ነው እግዚአብሔር ግን በአማልክት ማህበር ሲቆም ልዩ አምላክ ነው ልዩ አምላክ ነው በእውነት የፈጠረን አምላክ ያዳነን አምላክ በሰማይ ያለው እግዚአብሔር ነው ወገኖች ይሄን እንደቀላል እንዳትቆጥሩት እኛ እንደቀላል ምን ቆጥረው ሳንፈልግ ስላገኘነው ነው እንጂ እውነተኛውን አምላክ መፈለግ ያደከማቸው ስንት ሰዎች አሉ። እውነተኛውን አምላክ መፈለግ ያደከማቸው ብዙ ሰዎች አሉ። ካንዱ ወደ አንዱ እየተገላበጡ የሚኖሩ። እኛ ግን ያለ ድካም በመኝታችን ላይ ሳለን በወንበራችን ላይ ሳለን እግዚአብሔር ራሱን ገለጠልን። ወንጌሉን ሰጠ። ይሄን ያደረገ እግዚአብሔር ስሙ የተባረከ ይሁን። ከአህዛብ የተወለዱ ወገኖች ይህን እድል ማግኘት አልቻሉ። ከአረማውያን የተወለዱ ሰዎች ይህን እድል ማግኘት አልቻሉ። ግን ከክርስቲያን ቤተሰብ እንድንወለድ ያደረገም እግዚአብሔር ነው። ምንም ቤተሰቦቻችን ባህላውያን ቢሆኑም
እምነታቸውን እንደይዞታ በውርስ የተቀበሉ ቢሆኑ ቢያንስ ለክርስትናው እገረገረው ላይ ነው ያሉት ለክርስትናው አጥሩ አጠገብ ነው ያሉት ስለዚህ በአለም ባዝነን አልሆን ሲለን ወደ ጥምቀት አምላክ ልመለሳል በስሙ ወደ ተጠመቅኩበት አምላክ ልመለስ አለበዛ አይሆንልኝም ማለት ለምን ስንል እነኛ ያልተማሩ ቤተሰቦቻችን በውስጣችን አንድ አማራጭ ስላስቀመጡልን ባለማወቃችን ዘመን እነሱም ሳያውቁ በአብ በወልድ በመንፈስ ቅዱስ ማጠመቁት አንድ ከሙስሊም የተወለደ ወጣት ባዝኖ አልሆን ሲለው ወደ እግዚአብሔር ልመለስ ወደ ክርስቶስ ልመለስ አይልም እኛን ግን በጸጋ አጥር ውስጥ ባለማወቅ ዘመን አስገቡን ሁሉን አየንና ዓለም ከንቱ መሆኑን ስናውቅ ደግሞ ያንን ብርቱ አምላክ ፍለጋ መጣ ይሄን ሁሉ ያቀናጀማን ነው እግዚአብሔር ነው ስለዚህ ወገኖቼ ከክርስቲያን ቤተሰብ መወለድም ዋጋ አለው ካሰብነው ካሰላሰልነው የምናመሰግንበት ነገር እጅግ ብዙ ነው ክብር ለርሱ ይሁን ባለፉት ጊዜያቶች ፍጹም የሆነ የእግዚአብሔር ቸርነቱ በዝቶልን እንዳይረሳ በሚል ርዕስ መማር ጀምረናል እግዚአብሔር ያስታወሰን ያለው እግዚአብሔር ያለ ይሉኝታ እየነገረን ያለው አስታውሳለሁ አንድ ወዳጅ ሆኖ ቄስ ነበሩ እና ልንጠይቃቸው ከተለያዩ መንፈሳውያን ሰዎች ጋራ ሄድን ታዲያ አንዱ አብረውን የሄዱ ትልቅ ሽማግሌ ናቸው የእግዚአብሔር ሰው ናቸው እሳቸው እዛው ያያየናቸው ተኙ ከዛ ነቁና አንድ ነገር አየዋሉና ተናገሩ ያዩት ለካ እዚያ ቤት ውስጥ የኚህ አባት ባለቤት የሚያመልኩት አምልኮ አለ ለካ ያንን ነው ያዩት እና ዝም አሉ ሁሉ በተናገሩና እንዲያየውኛል ሁላችንም ዝም አለ ምን ይሆን ብለን ዝም አለ ከዛ በኋላ ሁሉም ከወጡ በኋላ ስቲቅር አሉኝ እኛ ቄስ ቀረሁኝ አንተ አሉኝ አቤት ዛሬ ደግሞ እኮ መንፈስ ቅዱስ እንደ አለማዳለ ማዳለልም አቆመ አሉ እንደ በሐቁ ተናገረ ያዩት ልክ ነው ቤቴ እንደያለ ጉዳላ ወገኖች አለማዳለል የሚነግረን እግዚአብሔር ብቻ ነው ሰው እኮ አዙሪት ነው የሚነግረን እንዳንቀየም ብለው ሰው ባዙሪት ነው የሚነግረን ሰው ቃላት መርጦ ነው የሚነግረን ሰው በጣም ተጠንቅቆ ወዳጅነትን እንዳጣ በጣም በብዙ ጭንቀት ነው የሚነግረን ያውም ደግሞ ፍርጥ አርጎ አይነግረንም መንፈስ ቅዱስ ግን አያዳልልም ወገኖች ሌባው ሌባ ነህ ነው የሚለው አመንዝራውንም አመንዝራ ነህ ከፈለክ እኔ ጋር የምህረት ምንጭ አለ ነው የሚለው አው ወገኖቼ እንዳንረሳ የሚነግረን እግዚአብሔር ያለማዳለል ነው የሚነግረን ያለው ስለዚህ ልናመሰግነው ይገባናል ሁላችንም መቼም በመኖርበት ዓለም ላይ ከሰው ጋራ የምንኖረው በፍቅር ብቻ አይደለም በፍቅር መርህ ብቻ አይደለም ከሰው ጋር የምንኖረው በተጠንቀቅም ነው በጥንቃቄም ነው የምንኖረው እላያቸው ላይ ያየነውን ቆሻሻ ለማንሳት ቅርበት ይጠይቃል አረ እንደው እዛ ላይ ቆሻሻ ይታየኛል ብሎ ለመናገርም ቅርበት ይጠይቃል ከዚህ አልፎ ሸሚዝ ቆሽሿል ለምን አታጥበውም ለማለት በጣም ቅርበት ያስፈልጋል ጥርስ ቆሽሿል ለምን አትቦርሸውም ለማለት በጣም ወዳጅነት ይጠይቃል ከዛ አልፎ ደግሞ ህይወት ቆሽሿል ለምን አትነጻም ለምን አትመለስም ለማለት ቅርበት ያስፈልጋል አካላዊውን ቆሻሻ ለማሳየት ቅርበት ካስፈለገ መንፈሳዊውን ጉድለት ለማሳየት ቅርበት ያስፈልጋል እግዚአብሔር መንፈሳዊ ጉድለታችንን እየነገረን ያለው መንፈሳዊ መልካችሁ ተበላሽቷል እያለን ያለው ይሄ የሚያስረዳን ምንድነው እግዚአብሔር ለኛ የቅርብ አምላክ መሆኑን ነው እግዚአብሔር ይመስገን
يكرب أملاك مهونون تات أتشن سنج أرس يمدر غزو أتشن سنج أرس لفرد يأجنا ينين بروالتا ونم أجزيابير يانن فرعونن انكوا أجزيابير بزوغ إزي ملك تام تولتا بمج أرشانو بير ترى باري ستمو أجزيابير دندان نوچن سايكر لهنو چن سايكر أمنزرو چن سايكر أمس أنو چن سايكر بزوغ زمن دمسون يسمعتشو انجيك زيابير يمج أرشاو كان يأجنا ينين بلو ما ننم مايتهو سلازي سفراج بس بتشاسهون ما مهربنو أباكمنو رورونو أزانيمنو إيه بتشال رب بروتوكولات شنو منو ميستك أكلنو من فساوي بروتوكولات شنو نميت أبك إلنو زاري بعد بابا يمتى عن واتشو ما مهرانوش زاري بس عرفتن يميس أفو ليك أون توش من فساوي ليك أون توش النرسون لرجوتشي إيهن نجارو كاراتشو بكر كاراتشو ينجرونو سلازي بن نسوم مست متايو ما نو إخزيابيهر نو إخزيابيهر نو ما نم مهر دغونو نسها جوايلم نسها عن كال سبكة بخزيابيهر من قص سلم متايك نم من نادرو أني وانجيل مسا كولاني بيجينو إن أنتم بتسموت لا راسات شو بلاتشون يهنن هولو شرنا تكن ميرر قلنا ما نو إخزيابيهر نو إخزيابيهر نو إخزيابيهر نو وعندو شيء من نقرأ شو نقجر يمن نستمرو تمهرت عينات شهون كاكزيابير عنصتات شهون اساولا يمن تعدر قبتك هنا تمهرتو فريقات طوال مش قرشاو ما يامرو يمن نقرات شهون تمهرت قدات شهون كمدهاني عالمقار بچا يمن عدر قلات شهون هنا فريقات لو سباراون سو يمن دجفك هنا عبرو مودك نو سباراون ممهر يمن دجفك هنا عبرو مودك نو እግዚአብሔርን የሚያይከውና ግን እንደ ጸኑ መከራት ነው እግዚአብሔር ይመስገን ይሄ አምላክ ለእስራኤል ልጆች የንስሐ ጊዜን የንስሐ እድልን እንደሰጣቸው እና ያለ የንስሐ ጊዜ የሚሰጥ እግዚአብሔር ነው የንስሐ ጊዜ ምንድነው ስንል የንስሐ ጊዜ እግዚአብሔር በሚወዳቸው ልጆቹ ላይ በሩን ሳይዘጋ የሚጠብቅበት ነው الناتج لجوجاتشو أبيت كالجبو براتشو لما ترشا جيزي عايزاقو جوراتشو نكونو يادام متعلق يادام متعلق دولا يزو يطبقال إياس اللي يطبقال براتشو نايزاقو لجاتشو كالجبو በጨለመ ኃጢያት ውስጥ የሚኖሩ ሰዎችን እግዚአብሔር ሳይገቡ በሩን አይዘጋ ይጠብቃል ለምን አባት ነው እግዚአብሔር ይጠብቃል ስለዚህ የንስሐን ጊዜ የሚሰጥ ማን ነው እግዚአብሔር ነው የንስሐ እድል የሚሰጥ እግዚአብሔር ነው ግን ልብ አድርጎ ወገኖች ንስሐ እድል ነው ካልተጠቀምንበት ይወሰዳል ዛሬ እየኖርን ያለ ነው በንስሐ እድሜ ውስጥ ነው የሰው ልጆች በንስሐ እድሜ ውስጥ ተቀምጠው የንስሐ እድሜ ስጠኝ ይያሉ ለምናሉ አዲስ አበባ ተቀምጦ አዲስ አበባ ድርሰኝ ይያሉ ለመጸለይ በንስሐ እድሜ ላይ ቆሞ የንስሐ እድሜ መለመን ዓለም አስተዋል ንስሐ ዛሬ ነው መመለስ ዛሬ ነው ማንንም ሰው ከስጋ በሽታው ዛሬ መዳን እየቻለ ነገ ቀጠሮ አይፈልግም ዛሬ ድኝል ደር ነው የሚለው እንደውም 7 አመት የታወረ ነጋይን ይበራል ቢሉት ዛሬ እንዴት አድር ያለ ይባላል ምክንያቱም የፈውስ ድምጽ ከተሰማ ማንንም ሰው ማደር አይፈልግም ከአይነ ስውርነት በላይ ኃጢያት ከባድ በሽታ ነው ከስጋ ደዌ በላይ ኃጢያት ከባድ በሽታ ነው ዛሬ መዳን የምንችል ከሆነ ነገ ማለት የለበት ስለዚህ ንስሐ እድል ነው እድል የሚወሰድ ነው ካልተጠቀሙበት እድል የሚጠቅመው ለተጠቃሚዎች ብቻ ነው እግዚአብሔር አምላክ ለእስራኤል ልጆች በአመት አንድ ጊዜ የኃጢያት መታሰቢያ ቀን የምህረት መጠየቂያ ቀን አደረገላቸው ዛሬ የምናየው የማስተስሪያ በዓል ነው እግዚአብሔር ያግዘን የእስራኤል ልጆች ከሚያከብሯቸው በዓላት አንደኛው የማስተስሪያ በዓል ነው
በዓሉ የሚውለው ጥቅምት 10 ቀን ነው። በዓሉም ታላቅ ሰንበት ነው። ሰንበት ትርጉሙ ምንድነው? ረፍት ነው። ኃጢያት የሚያጎብጥ ሸክም፣ ኃጢያት አንገት የሚያስደፋ ቀንበር፣ ኃጢያት ነፃነት የሚያሳጣ እስራት፣ ኃጢያት የሚያሳፍር ነው። ኃጢያተኛ ሰው በሰው ፊት አይደለም በራሱ ፊት ያፍራል። ኃጢያተኛ ሰው በህሊናው ፊት እንኳን ራቁቱን የቆመ ነው። ስለዚህ ኃጢያቱ በንስሐ የሚወርድበት ቀን ምን አይነት ሰንበት ነው? ታላቅ ሰንበት ነው። ትልቅ ረፍት ነው። ትልቅ ረፍት ነው። እውነተኛ ሰንበት ያለው ኃጢያትን በማውረድ ውስጥ ነው። ከነ ኃጢያት ሸክማችን ቱታ ለብሰን ብንውል ምን ረፍት አለው? ከነ ግፍ ሸክማችን የበደልናቸው ሰዎች ዛሬም ይያሉ፣ የበደልነው አምላክ ዛሬም ይያለ ቴሌቪዥን ከፍተን ብንውል ምኑን ሰንበት ነው? እውነተኛ ሰንበት ከኃጢያት ስራት መፈታት፣ የበደልን ቀንበር ማውረድ፣ የኃጢያትን ሸክም ማራገፍ ነው። ስለዚህ የማስተስሪያ ቀን ምን ነበር? ታላቅ ሰንበት ነበር። እግዚአብሔር ለእኛ ያሰበልን ነገር ምንድነው ስን እንደዚህ ያለ መንፈሳዊ በረከት ነው። በጌታችን በኢየሱስ ክርስቶስ የተሰበከልን ወንጌል ወይም በወንጌል የተሰጠን መንፈሳዊ በረከት ምንድነው ስንል አንዱ በንስሐ ረፍት ማግኘት ነው። ረፍት ማግኘት ነው። ይሄንን ወገኖቼ ቀኑንም ረፍቱንም የሚሰጥ ማን ነው? እግዚአብሔር ነው። የንስሐ ዘመን ይሰጣል፣ የንስሐ ይቅርታን የሚሰጣል እግዚአብሔር። ስለዚህ ለእስራኤል ልጆች ጥቅምት 10 ቀን የማስተስሪያ በዓል ብለው እንዲያከብሩ ጊዜ ሰጣቸው። ለእኛ በየቀኑ የንስሐ እድል ይሰጠን። በእውነት ይህንን ስናስብ ታላቅ ምስጋና ለእግዚአብሔር እናቀርብለታለን። ማስተስሪያ ማለት ምን ማለት ነው? ማስተስሪያ የሚለው ቃል ትርጉሙ ይቅርታ ማግኛ ማለት ነው፣ ወይም ይቅርታ መቀበያ ማለት ነው። እግዚአብሔር ቅዱስ ነውና ኃጢያትን ይጠላል። እግዚአብሔር ጻድቅ ነውና ኃጢያትን ይቀጣል። እግዚአብሔር ቅዱስ ነው። ቅዱስ አምላክ ኃጢያትን ይጠላል፣ ይጸየፋል። እርሱ ኃጢያተኞችን ይወዳል እንጂ ኃጢያትን አይወድም። ጌታችን ኢየሱስ ክርስቶስም በመስቀል ላይ ውሎ ያስታረቀው ኃጢያተኞችንና እግዚአብሔርን እንጂ ኃጢያትንና እግዚአብሔርን አይደለም። ኃጢያተኛው ይዞት ሲኖር በጣም ከባድና አስፈሪ ነገር የሞት ቀጠሮ ነው። ኃጢያት የሚቀለው በማን ምህረት ፊት ነው? በእግዚአብሔር ምህረት ፊት ነው። ኃጢያት የሚቀለው በክርስቶስ ደም ፊት ስናቀርበው ነው። እግዚአብሔር ቅዱስ በመሆኑ ኃጢያትን ይቀላል። እግዚአብሔር ጻድቅ በመሆኑ ኃጢያትን ይቀጣል። እግዚአብሔር ጻድቅ ነው። እግዚአብሔር ንጉስ ነው። እግዚአብሔር መንግስት ነው። ስለዚህ ኃጢያትን ምን ይላል? ይቀጣል። አንድ መንግስት ወንጀልን ካልቀጣ በተዘዋዋሪ ምንድነው? ወንጀለኛ ነው። ለወንጀል ተገቢውን ቅጣት መስጠት አለበት። እግዚአብሔርም ኃጢያትን ካልቀጣ ጻድቅነቱን ይክዳል። እግዚአብሔር ደግሞ ጻድቅነቱ ራሱን አይክድም። እግዚአብሔር ራስን አይከደም። ስለዚህ በኃጢያት ላይ ቁጣው ጸንቶ ይኖራል። አንድ መንግስት ወንጀለኛን የሚቀጣው በህጉ መሰረት ነው። በህጉ ላይ ከበደን 10 አመት ቅጣው የሚላል እንዴ? የለም። ሌባውን አጭበርባሪውን ይሄን ያህል አመት ቅጣው ይላል። በህጉ ላይ አየለን ይሄን ያህል አመት ቅጣው ይላል እንዴ? አይልም። ነፍሰ ገዳዩን ይሄን ያህል አመት ቅጣው ይላል።
ስለዚህ ህጉ የሚቀጣው ምን ነው? ጥፋትን ነው፣ ወንጀልን ነው። ወንጀልን ሲቀጣ ከወንጀል ጋር ያገኘውን አብሮ ይቀጣል። እግዚአብሔር የሚቀጣው ኃጢያትን ነው፣ ግለሰብን አይደለም። ኃጢያትን ሲቀጣ ከኃጢያት ጋር የሚያገኘውን ሰው አብሮ ይቀጣል። አዎ እግዚአብሔር ጻድቅ ነው። እግዚአብሔር ኃጢያትን በቸልታ ስለማያልፈው በኃጢያት ላይም ድርድር ስለሌለው በኃጢያት ላይም ያቋም ለውጥ ስለሌለው በኃጢያት ላይም መግባባት ደረጃ ላይ ስለማይደርስ ለኃጢያተኞች የይቅርታ መቀበያ መንገድ አዘጋጀላቸው። አስተውል፣ እግዚአብሔር ፈራጅ ነው፣ እግዚአብሔር ማህሪ ነው። ፈራጅ እግዚአብሔር በኃጢያት ላይ ቁጣው ለዘላለም ይኖራል። በኃጢያት ላይ ቁጣው ለዘላለም ይኖራል። እግዚአብሔር ባህሪው በኃጢያት ላይ መፍረድ ብቻ ሳይሆን ኃጢያተኞችንም መማር ነው። ስለዚህ በኃጢያት ላይ ቁጣው ለዘላለም የሚኖር እግዚአብሔር ለኃጢያተኛው የተስፋ መንገድ አሳየው። እርሱ ምንድነው? ማስተስረያ ነው። እግዚአብሔር ማስተስረያ አድርጎ ያቆመው በብሉይ ኪዳንም በአዲስ ኪዳንም ደም ነው። በብሉይ ኪዳን ዘመን የእንስሳት ደም፣ በአዲስ ኪዳን ዘመን የኢየሱስ ክርስቶስ ደም የኃጢያታችን ማስተስረያ የይቅርታ መቀበያ ሆኖ ቆሞልናል። አሁን በዚህ በምንኖርበት ዓለም ላይ መንግስታት ወንጀለኛን የሚቀጡበት ህጋዊ መሰረት አላቸው። ወንጀለኛውን ደግሞ ይቅር የሚሉበት ምን አላቸው? ህጋዊ መሰረት አላቸው። እግዚአብሔርም ኃጢያትን የሚቀጣበት ህጋዊ መሰረት አለው፣ የሚምርበትም ህጋዊ መሰረት አለው። ስለዚህ መማሪያው መንገድ ምንድነው ስንል ደም ነው። ደም ዋጋ ነው። በዓለም ላይ ካሉት ዋጋዎች ሁሉ ትልቁ ዋጋ ምንድነው ስንል ደም ነው። የደም ዋጋ የሚከፈለው ለሀገር ነጻነት፣ ለህልውና ክብር፣ ለመንግስት፣ ለባንዲራ ነው። ስለዚህ ለትልቅ ነገር የሚከፈል ትልቅ ዋጋ ነው። ምን? ደም። በዓለም ላይ የደምን ዋጋ የሚተካከል ዋጋ የለም። ስለዚህ እግዚአብሔር ኃጢያትን እንደዚሁ አልተው፣ ምክንያቱም ኃጢያት ዋጋ ያስከፍላል። ስለዚህ በብሉይ ኪዳንም በአዲስ ኪዳን ዘመንም እግዚአብሔር ለኃጢያት ማስተስረያ ይሆን ዘንድ ደምን አዘጋጅቷል። አዎ በማስተስረያው በዓል ቀን የምህረት መቀበያው መንገድ ምንድነው ስንል በደም አማካኝነት የሚከፈል የኃጢያት ዋጋ ከዚያም የሚሰጥ የእግዚአብሔር ይቅርታ ነው። ቀኑ ጥቅምት 10 ቀን ነው የሚውለው ብለናል። በዚያ ቀን ላይ ባነበብነው በዘሌዋውያን 23 ቁጥር 26 ጀምሮ ያለው ምንባብ እንደሚነገን የተቀደሰ ጉባኤ ይሆናል። የተቀደሰ ጉባኤ ማለት የተለየ ጉባኤ ማለት ነው። በዓለም ላይ ብዙ ስብሰባዎች ይካሄዳሉ። ጉባኤ የሚለው ቃል ስብስብ ማለት ነው። በዓለም ላይ ብዙ ስብስቦች ወይም ብዙ ስብሰባዎች ይካሄዳሉ። በዓለም ላይ ብዙ ጉባኤዎች አሉ። ከዚያ ሁሉ ጉባኤዎች የኃጢያትን ይቅርታ እስራኤል የሚለምኑበት ቀን የተቀደሰ ጉባኤ ወይም ለእስራኤል ልዩ ቀን ነው። ይሄ ቀን ምንድን ነው? ባጭር ቃል ይሄ ቀን ብሔራዊ ንስሐ የሚደረግበት ቀን ነው። በዚህ ቀን ላይ ሁሉም የእግዚአብሔርን ምህረት የእግዚአብሔርን ይቅርታ የሚራብበት የሚጠማበት ቀን ነው። በዚህ ቀን ላይ ኃጢያትን የመስራት እድል ፈንታ የለም። በዚህ ቀን ላይ ግን የቀደመ ሸክም ይወርዳል። በዚህ ቀን ላይ የነገን መንገድ በንስሐ ይጠርጋሉ። የትላንቱን ብልሽት በንስሐ ያስተካክላሉ።
ስለዚህ ልዩ ቀን ነው። እንደዚህ ያለ ልዩ ቀን እግዚአብሔር ለሀገራት ይመኛል። ግለሰብ ንስሐ ሲገባ ረፍት ያገኛል። አገር ግለሰብ ንስሐ ሲገባ ረፍት ያገኛል። ሀገር ንስሐ ስትገባ ረፍት ታገኛለች። ኃጢአት ግለሰብን ያውካል። ኃጢአት ሀገርን ያውካል። የታወከ ግለሰብ የታወከ ሀገር የሚረጋጋው በምንድን ነው ስንል በንስሐ። ዛሬ በምንኖርበት ዓለም ላይ ነገስታት ስለ እድገት፣ ስለ መቻቻል፣ ስለ ሰላም ይመክራሉ፣ ይናገራሉ። ነገር ግን ለቀደመው ኃጢአት ንስሐ ካልተገባ ዛሬ ስለ ሰላም ብናወራ በቆሻሻ ገላ ላይ ሽቶ እንደመቀባት ነው። ይሆናል እንዴ? እ? ሽቶ ነው የሚገነው ቆሻሻው? ቆሻሻው ይበልጥ ይገናል። ስለዚህ ሀገር እንደ ሀገር ንስሐ መግባት አለባት። መንግስታት እንደ መንግስትነታቸው ንስሐ መግባት አለባቸው። ቤተ ክርስቲያን እንደ ቤተ ክርስቲያን ንስሐ መግባት አለባት። አለበዚያ ወገኖቼ ቆሻሻ ጠርጎ እምንጣፍ ስር እንደማስቀመጥ ነው። መልሶ ይበክላል። ያለፈውን ዘመን ስህተት ወገን በወገኑ ላይ፣ ህዝብ በህዝብ ላይ፣ ጎሳ በጎሳ ላይ፣ ቋንቋ በቋንቋ ላይ የተሰራው ግፍ፣ ኃጢአት፣ አመጽ፣ መተላለፍ ሁሉ ሂሳቡ የሚወራረደው በንስሐ ነው። ግለሰብን ስንበድል የበደል ነው እግዚአብሔርን ነው። ምክንያቱም ግለሰቡን ያስቀመጠ እግዚአብሔር ነው። አንድን ሹም አልቀበልም ማለት በተዘዋዋሪ መንገድ ሿሚውን አልቀበልም ማለት እኮ ነው። ሰው ማለት እግዚአብሔር ያስቀመጠው ሹም ነው። እሱን አልቀበልም ማለት እግዚአብሔርን አልቀበልም ማለት ነው። ስለዚህ በሀገር ላይ የተሰራ ግፍ፣ የፈሰሰ ደም፣ ያለፈ ዘመን አመጻ ካለ ያ የሚወራረደው በምንድን ነው? በንስሐ ነው። የእስራኤል ልጆች እንደዚህ ያለ እድልን በአመት አንድ ጊዜ አግኝተው ነበረ። ያ ቀን ለእስራኤላውያን ልዩ ቀን ነው። ለኢትዮጵያ እንደዚህ ያለ ልዩ ቀን ያስፈልጋታል። ልዩ ቀን ያስፈልጋታል። እኛ ኢትዮጵያውያን ታውቃላችሁ፣ በእድሜ ይደርሳችኋል። እኛ ኢትዮጵያውያን እርሃብ እያንገላታን በአደባባይ እግዚአብሔር የለም ያለን ህዝቦች ነው። እየተመጸወትን የካድን ህዝቦች ነን። እራሳችንን ሳንችል እንኳ እግዚአብሔር የለም ያለን ህዝቦች ነን። ወንዝ መጥለፍንና ማልማትን ሳንማር እንኳ እግዚአብሔር የለም ያለን ህዝቦች ነን። በየፋብሪካዎች እግዚአብሔር የለም ተብሏል። በአደባባዮች እግዚአብሔር የለም ተብሏል። በየትምህርት ቤቱ እግዚአብሔር ይመስገን ሲሉ ህፃናቱ መምህራኑ የምን እግዚአብሔር ብለዋል። ወገኖቼ በአደባባይ የተሰራ ኃጢአት የሚወርደው በአደባባይ ንስሐ ነው። አገር ሁሉ እግዚአብሔር የለም ብሎ ይካደ ነበረ፣ ግን ሁሉም እየተሽለኮለከ ነው ንስሐ የገባው እንጂ በግልጽ ንስሐ የገባ ወገን፣ ንስሐ የገባ ሀገር አላየንም። ስለዚህ ምህረት አንቀበልም። ወገኖቼ በምድሪቱ ላይ የተዘጋው የሰማይ ደጅ ነው። ምድሪቱ የሚያስፈልጋት የመለኮት በረከት ነው። የእግዚአብሔር ይቅርታ ነው የሚያስፈልጋት። እቺ ምድር የምትድነው በፖለቲካ ፕሮግራም አይደለም። ምድሪቱን የሚያድናት የመድኃኔ ዓለም ይቅርታ ብቻ ነው። ስለዚህ ወገኖቼ ያለፈውን ዘመን ሸክማችንን የምናወርደው፣ ያለፈውን ዘመን ነውራችንን የምናወርደው፣ ለሚቀጥለው ትውልድ መልካም መንገድን የምንጠርገው በብሔራዊ ንስሐ ነው። ለኢትዮጵያ እንደዚህ ያለ ቀን ያስፈልጋታል። ልዩ ቀን፣ ከእግዚአብሔር ጋር የምትታረቅበት፣ ንስሐ የምትገባበት፣ ህዝቦች ሁሉ አንድ ሆነው እግዚአብሔርን የሚለምኑበት ቀን ያስፈልጋታል። ይሄ እግዚአብሔር ለእኛ በጣም
قرب مهونون بدمي اتشون ايتانات سنتي تكت اروبن كانوش نبب اجيك يمياسقو يموت عديقا يعني جابب باتشو بزوش لينيا يفر ربت كانوش بزوش مدر لألفوات يعني ناس ألف مانو اكزياب هيرنو بزان جيزي تلقصو اللقصو يمت اون فتان ملسو الله چنو كالي سلزي وغنو چي فتان ملسن لنناغي نسها مقوات يسفل لغنا هزبوچن دينكا اكو منغستات لجير يو پروغرام يادر غالو አብያተ ክርስቲያናቱም በየመንገዱ ተጥፎ እንደምናየው የመነቃቃት ጉባኤ ይያሉ ያዘጋጃሉ። በታሪክ ሁሉ ውስጥ ግን እንደታየው እውነተኛ መነቃቃት የሚመጣው በንስሐ ነው። የጉባኤ ንስሐዎች ሲደረጉ የአደባባይ ንስሐዎች ሲደረጉ አንዱ ወገን አንደኛውን ይቅርታ ሲጠይቅ አንዱ ወገን ለአንደኛው ይቅርታ ሲያደርግ የዚያን ጊዜ ልዩ መነቃቃት ይመጣል። አለበዛ በሙዚቃ መሳሪያ በኤሌክትሮኒክስ ቃዎች የሚመጣ መነቃቃት አዳራሹን ከለቀቁ በኋላ የሚቆም ነው። ቀጣይነት ያለው መነቃቃት የሚመጣው ቀጣይነት ያለው መነሳሳት የሚመጣው ከእግዚአብሔር ጋራ ስንታረቅ ያደባባዩን ውዛዜ ስናደርግ ነው። በደቡብ አፍሪካ የተደረገውን ግፍ እናውቃለን። ያ ግፍ ይመለስ ቢባል ኖሮ አገሪቱ ወደማያበራ አልቂት ውስጥ ገባ ነበር። ታዲያ ያንን ሁሉ የ400 አመት ግፍና የ400 አመት አሰቃቂ መከራ በምን መዝጋት ይቻላል? በይቅርታ ይቅርታው ግን እንደዚህ ዋል ነበር። ህርቅን በሚያፈላልገው ኮሚቴ ፊት ሰውየው ግፈኛው ቀርቦ ያለ ምስክር በራሱ መስክሮ ይፈርዳል። ከዚያ በነጻ ይለቀቃል። የእግዚአብሔር ፕሮግራም ነው። የእግዚአብሔር እቅድ ነው። ስለዚህ ወገኖቼ እንደዚህ ያሉ የርቅ ጉባኤዎች ያስፈልጉናል። ብሔራዊ ንስሐ ያስፈልገናል። ዛሬ በሀገራችን ላይ እገሌ ወገን እገሌን በደለ እየተባለ እንሰማለን። የበደሉ የሚባሉ አያት ቅድማያቶች እዳውን ይክፈል የሚባል የልጅ ልጅ ይሄ ነገር ፍትህ ነው ወይ? ተገቢ እኮ አይደለም። እነኛ ባልሰለጠነ አይምሮሽ አደረጉት እንበል ሰልጥነን እንዴት የነኛ ልጆች ዛሬ ዋጋ ይክፈሉ እንላለን? በእውነት ካየነው ወገኖቼ 74 ቀን የሚጠብቅ ህዝብ ነው ያለው። ክፉ ቀን የሚጠብቅ ክፉ አጋጣሚ የሚጠብቅ ህዝብ ነው ያለው። ታዲያ በልብ ተንኮል ተሸምቆ እግዚአብሔር እንዴት ይታረቃል? ምድር እንዴት ትባረካለች? መልካም ነገር እንዴት ማየት እንችላለን? አወገኖች ያለፉትን ታሪኮቻችንን ሁሉ መዝጋት ይቻላል። በንስሐ የራሳችን ብዙ በደል አለ። አረ በንስሐ የጥንቶቹን የነገስታቱንስ እንደ ኃጢያት ብናወርድ ምን አለ? የቀደመውን ግፍ ሁሉ ብናወርድ ምን አለ? አወቀጣዩ ትውልድ ሰላምን ብቻ እንዲረከብ የምናደርግበት መንገድ ምንድነው ስንል ብሔራዊ ንስሐ ነው ወገኖቼ። ብሔራዊ ንስሐ ነው። መንግስታት ሁሉ ይህንን ማሰብ አይችሉም። ለምን ስንል መንፈሳውያን አይደሉም። ቤተክርስቲያንስ ልታሳያቸው የሚገባ መንገድ ልትመራቸው የሚገባ ቤተክርስቲያን ናት። ቤተክርስቲያን መጀመሪያ ንስሐ መግባት አለባት። ቃሏ እንዲከበር ከዚያ ንስሐ ማስገባት አለባት። አው ወገኖቼ ግለሰቦችም ሀገርም በእግዚአብሔር ፊት ሞገስ የሚያገኙት በንስሐ ነው። ስለዚህ የማስተስሪያ በዓል የብሔራዊ ንስሐ ቀን ነው። ጥቅሙ ምንድነው ስንል የመጀመሪያ ምድሪቱን ይቅር ያስብላል። ይቅር ያልተባለች ምድር ግፍ ይበዛባታል። ይቅር ያልተባለች ምድር መጠጧ ደም ነው። ይቅር ያልተባለች ምድር ወንድማማቾች ይጋደሉባታል። ይቅር ያልተባለች ምድር ነዋሪዎቿን እንደ ብረት ምድጃ እያቃጠለች ታበራለች። ይቅር ያልተባለች ምድር ለመኖሪያ ምቹ አይደለችም። ይቅር ያልተባለች ምድር ፀሐይዋ በሽታ ነው፣ ደመናዋ በሽታ ነው፣ ዝናቧ መቅሰፍት ነው፣
በጎ ነገር ሁሉ ወደ ክፉ ይለወጥባታል። ስለዚህ ብሔራዊ ንስሐ አንዱ ጥቅሙ ምንድነው ስንል የብሔራዊ ንስሐ አንዱ ጥቅሙ ምድሪቱን ከእግዚአብሔር ይቅርታ ጋር ያገናኛታል። ብዙ ነገሮችን እንለምናለን ከእግዚአብሔር፣ ብዙ ነገሮችን እንማልዳለን ከእግዚአብሔር። የልመናዎች ሁሉ በኩር ምንድነው ስንል ማረኝ የሚለው ቃል ነው፣ ይቅር በለኝ የሚለው ቃል ነው። አስተውሉ ወገኖቼ፣ እግዚአብሔር ይቅር ካለን ምን ጸጋ ይቀርብናል? እግዚአብሔር ይቅር ካለን እኮ ሁሉም አለን። እግዚአብሔር ይቅር ካለን ግን ሁሉም የለንም። አሁንም የብሔራዊ ንስሐ ጥቅሙ ምንድነው ስንል እርስ በርስ ያስታርቃል። ወገኖቼ ሰው ከሰው ጋር ብቻ አይደለም፣ ሰው ከራሱም ጋር ይጣላል። ሰዎች በሰው ላይ ግፍን የሚያደርጉት ሁሉ ጊዜ አልመውና አቅደው አይደለም፣ በክፉ ትምህርትም ነው። መግደል እንደ ጀግንነት በሚታይበት ማህበረሰብ ውስጥ ገዳዮች ጀግና የሆኑ እንጂ ያጠፋ ይመስላቸው። ስለዚህም ደም የተቃቡ ብዙ ህዝቦች፣ ግፍን የተለዋወጡ ብዙ ህዝቦች፣ በጭካኔ የተወዳደሩ ህዝቦች፣ አንተ እግር ከቆረጥክ እኔ ጡት ቆርጫለሁ የሚሉ ህዝቦች በምንድን ነው የሚገናኙት? መገናኛው ድልድዩ ንስሐ ነው። ብሔራዊ ንስሐ በሚደረግበት ጊዜ ህዝቦች እርስ በርሳቸው ይታረቃሉ። ሁለት ህዝቦችን አላገናኛለው ሸለቆ በይቅርታ ድልድይ ይገናኛል። ሁለት ሸለቆን አስቡት። ቅርብ ነው ግን ድልድይ ስለሌለው ቅርቡ ምንድን ነው? ሩቅ ነው። ዛሬም የምናየው ነገር ይሆነ ቅርብ እኮ ነው። የይቅርታ ድልድይ ስላልተዘረጋ ግን ቅርቡ ሩቅ ሆኗል። ብሔራዊ ንስሐ ሲደረግ እርስ በርስ መታረቅ ይመጣል። ባለን በዚች ሀገር ላይ አንዱ ጎሳ አንዱን ጎሳ ሲበድለው ኖሯል። በዚች ሀገር ላይ አንዷ ቤተ ክርስቲያን አንደኛይቱን ቤተ ክርስቲያን ስታሳድድ ኖራለች። ባለንበት ምድር ላይ ብዙ ወንድማማቾች ተጋርለዋል። ለኛ ጀግንነት ይቅርታ አይደለም፣ ለኛ ጀግንነት ንስሐ አይደለም፣ ለኛ ጀግንነት ጨዋነት አይደለም፣ ለኛ ጀግንነት መስራት አይደለም፣ ለኛ ጀግንነት መጋደል ነው፣ ለኛ ስራ መጋደል ነው። ብሔራዊ ንስሐ በሚደረግበት ጊዜ እርስ በርስ ፍርቅ ይኖራል። በእውነት የሚናፈቀን ነው። አሁንም የብሔራዊ ንስሐ ጥቅሙ ምንድነው ስንል መካሰስን ያስቀራል። ክስ ምንድነው? ክስ የራሳችንን ኃጢአት በዛኛው ሰውዬ ኃጢአት ውስጥ መሸፈን ነው። እግዚአብሔር እያንዳንዱን የሚጠይቅበት የፍትህ መነጽር አለው። ሁሉም ስለ ራሱ ነው በመለኮት ፊት መልስ የሚሰጠው። ማንም ስለ ማንም አይጠየቅም። ነገር ግን ንስሐ ያልተገባበት በደል ካለ፣ ንስሐ ህርቅ ያልወረደበት ግፍ ካለ እርስ በርስ መካሰስ ይመጣል። ያላደግነው በነገሌ ነው፣ ያልተሻሻልነው በነገሌ ነው፣ የራሳችንን ጥፋት ሁሉ በነገሌ ስህተት ውስጥ እናስቀምጠዋለን። ስለዚህ ሰዎቹ ከበደሉን በላይ የገዛ ክሳችን እስረኛ አድርጎ ያኖረናል። ብሔራዊ ህርቅ በሚደረግበት ጊዜ ግን መካሰስ ይቀራል። ወገኖቼ መካሰስ እንዴት ህይወትን እርምጃን እንደሚያስር አራተኛ ህብረት ያመጣል። የብሔራዊ ንስሐ አላማው የብሔራዊ ንስሐ ግቡ ሰዎች ተፈራርተውና ተከባብረው እንዲቀመጡ አይደለም። መፈራራት ፍቅር አይደለም። መፈራራት እውነተኛ ህርቅ አይደለም። የህግ ገደብ እውነተኛው ሰላም አይደለም። እውነተኛ ሰላም ከህግ በላይ የሆነው ፍቅር ነው። እውነተኛው ሰላም እኔ በወንድሜ ህይወት ውስጥ ማዘዝ፣ ወንድሜ በእኔ ህይወት ውስጥ ማዘዝ ነው።
ዓለም ዛሬ በህግ እያከባበረሽ ነው ያለችው መከባበር ዓለም ለኛ የሚያስፈልገን መፋቀር ይያለ መከባበር ምን ይሰራል መፋቀር ነው ያለብን ስለዚህ ብሔራዊ ንሳ ምንን ያመጣል ህብረትን ያመጣል እግዚአብሔር ይመስገን የተቀደሰ ጉባኤ ይሆናል ያ ልዩ ቀን ማለት ነው ያ ልዩ ስብሰባ ማለት ነው በማስተስሪያ በዓል ቀን አሁንም ቃሉ እንደሚነግረን በዚያ ቀን ሰውነታቸውን ያስጨንቃሉ በዚያ ቀን ሰውነታቸው ምን ይላሉ ያስጨንቃሉ ጊዜያዊ ጭንቀት ማዘን መጸጸት መቆርቆር መቆጨት ልክ አይደለም ፍርድ ይገባኛል ማለት ጊዜያዊ ጭንቀት ነው ወገኖቼ ዛሬ በንስሐ ራሳችንን ለጊዜው ለማስጨነቅ ፈቃደኛ ካልሆነ ለዘላለም በእግዚአብሔር ፍርድ እንጨነቃለን እግዚአብሔር ከኛ የፈለገው ነገር የኃጢያታችንን ዋጋ እንድንከፍል አይደለም እሱ በክርስቶስ ደም ተከፍሏል ኃጢያተኝነታችንን እንድናምን ይፈልጋል በደሙ በኩል በተዘጋጀልን የስርየት በር እንድንገባ ይፈልጋል እግዚአብሔር አንድ የጥንት አባት ምን ብሏል ኃጢያትን አስበ ንስሐ ብትገባ እግዚአብሔር ይረሳልሃል በደለ እንዳል በደለ ብትሆን ግን አስቦ ይቀጣሃል ብሏል ስለዚህ ራሳችንን በንስሐ ካስጨነቅነው ካዘነን ካለቀስን ከተቆረቆርን እግዚአብሔር መሐሪ ነው ይቅር ይለናል አይ የበደልነው ስርዓቱ ስለሆነ ነው ጊዜው ነው ወጣትነቱ ነው ማንንም ሊሰራው የሚችልው ነው ከሌላው የተለየ አላጠፋውም ካልን የእግዚአብሔር ፍርድ ያገኛል ስለዚህ ወገኖቼ የእግዚአብሔር የማአቱ ሰገባ የእግዚአብሔር የማአቱ ሰይፍ የሚያዘው በመህረቱ ሰገባ ነው ሰይፍ እንዴ ይጨበጣል እንዴ አይጨበጥም ሰይፍ ግን በምን ይጨበጣል በሰገባው ይጨበጣል በመያዣው ይጨበጣል የእግዚአብሔርን ማአቱን የእግዚአብሔርን ቁጣውን እናልፈው በመህረቱ ነው በይቅርታው ነው በዚያን ቀን እግዚአብሔር ሰውነታቸውን እንዲያስጨንቁ ነገራቸው ንስሐ ካልገባን ኃጢያት ራሱ ያስጨንቀናል በንስሐ ያለው ጭንቀት መልካም ጭንቀት ነው አንዲት ሴት ልጅ ለመውለድ ትጨነቃለች ታመጣለች ቀጥሎ ግን ምንድነው ያለው ልደት ነው ያለው አንድ ከመሆን ሁለት መሆን ነው ያለው ቀጥሎ ያለው የሚወደድ ልጅ ነው ቀጥሎ ያለው አገር የሚመራ ልጅ ነው ቀጥሎ ያለው ህዝብ የሚባርክ ጳጳስ ነው ቀጥሎ ያለው ህዝብን የሚያስተምር መምህር ጻን ነው ግን አስቀድማ ምን ትላለች ትጨነቃለች በንስሐ የምንጨነቀው ጭንቀት ሰላም እንዲወለድ ይቅርታ እንዲወለድ በረከት እንዲወለድ መዳን እንዲወለድ የምንጨነቀው መልካም ጭንቀት ነው በንስሐ ራሳችንን ካላስጨነቅን ግን ኃጢያት ያስጨንቀናል ኃጢያት ብዙ ነገር እንደሚያስጨንቀው የመጀመሪያው ኃጢያት ህሊናን ያስጨንቃል ህሊናን ያስጨንቃል ሰው ንግግሩ ሰላም የሚሆነው ህሊናው ሰላም ሲሆን ነው ተግባሩም ሰላም የሚሆነው ህሊናው ሰላም ሲሆን ነው ህሊናው ሰላም ያልሆነ ሰው ከራሱ የተጣላ ከሌላውም የተጣላ ነው በሌላ አነጋገር ሰላም የሌለው ምን አይሰጥም ሰላም አይሰጥም ታውቁ ያውቃል ህሊናን ምን ያውቀዋል ህሊናን የተዛባ ፍርድ ያውከዋል ህሊናን ትክክለኛ ያልሆነ አካሄድ ያውከዋል ህሊናን ኃጢያት ያውከዋል ስለዚህ ከህሊና ሁከት ነፃ የምንወጣው ከህሊና ሁከት የምንድነው በንስሐ ነው ንስሐ ካልገባን ግን
በባህር ላይ ያለች መርከብ በማዕበል እንደምትናጥ ህይወታችንም እንደዚህ ይናጣል። ኃጢያት ምንን ስለሚያስጨንቅ? ህሊናን ስለሚያስጨንቅ። ብዙ ሰዎች ኃጢያት ሲያስጨንቃቸው ያንን ለመርሳት ይጠጣሉ፣ ይሰክራሉ፣ ያመነዝራሉ፣ በየፊልሙ ቤት በየኳስ ጨዋታው ይገኛሉ። ይሄ ጊዜያዊ ማደንዘዣ ነው። ከማደንዘዣው ሲነቁ ደግሞ ህመሙ ይሰማቸዋል። እግዚአብሔር ማስታገሻ አይሰጠንም እንዳለ መፈወሻ ነው የሚሰጠን። እሱ ምንድነው? ንስሐ ነው። ንስሐ ነው። ኃጢአት ሁለተኛ የሚያስጨንቀው ሰውነትን ነው። ንስሐ ካልገባን ሰውነታችን በራሱ ጤና አይሰማውም። እንታወቃለን። ብንበላም ጭንቀታችንን ለመወጣት ነው ምንበላው። አካላችን ይገስፋል ግን ሰላም አይሰማንም። ልንንጎማለን እንችላለን፣ ውስጣችን ግን ወራዳ ነው። ኃጢአት ጤናም ያሳጣል፣ በሽተኛ ያደርጋል። ስለዚህ ኃጢአት ሰውነትን ያስጨንቃል። ይሄ ብቻ አይደለም፣ ኃጢአት አሁንም ቤትን ያስጨንቃል። በሰካራምነት ልጆቻቸው በረሃብ የሚሰቃዩ ስንት ቤተሰቦች እኮ አሉ። በቁማር ፍቅር ገንዘቡን በትኖ ልጆቹን የሚያስርብ ስንት አባት እኮ አለ ወገኖቼ። እናትና አባት ለትዳራቸው ታማኝ ባለመሆናቸው ልጆቻቸውን ለጎዳና ተዳዳሪነት አሳልፈው ይሰጣሉ። ለሰላም የተጀመረ ኑሮ የሁከት ጣቢያ ይሆናል። ለምን? ኃጢአት ምንን ስለሚያውቅ? ቤትን ስለሚያውቅ። ጓዳው በረከት የለው፣ ሳሎኑ ሰላም የለው፣ ኑሮው ፍቅር የለው፣ ኃጢአትን ሁሉ ይሰራል። አራተኛ፣ ኃጢአት አገርን ያውካል። ኃጢአት እየበዛ ሲመጣ ህዝብና መንግስት፣ መንግስትና ህዝብም ሰላም ያጣሉ። ኃጢአት አገርን የማስጨነቅ አቅም አለ። ኃጢአትን አቅም የምናሳጣው በንስሐ ብቻ ነው። አምስተኛ፣ ኃጢአት ነፍስን ያስጨንቃል። ንስሐ ካልገባን፣ ወደ እግዚአብሔር ካልተመለስን ኃጢአት በገሃነም ለዘላለም ነፍስን ያስጨንቃል። አዎ፣ በዚያ በማስተስሪያ በዓል ቀን የተቀደሰ ጉባኤ ይሆናል። በመጀመሪያ ሁለተኛ ሰውነታቸውን ያስጨንቃሉ፣ ያዝናሉ፣ ይቆረቆራሉ፣ ያለቅሳሉ። ጊዜያዊ ጭንቀት ነው። ዘለቄታነት ያለው ሰላም ያገኛሉ። እንግዲህ ወገኖቼ ሰላምን በመፈለግ ሰላም አይመጣም። የተባበሩት መንግስታት ድርጅት ስለ ሰላም ይወያያል። ሰላም የለም በዓለም ላይ። በትልልቅ እጅ ጽፈት በየአደባባዩ ላይ ስለ ሰላም ጥቅስ ይጻፋል፣ ሰላም የለም። የሰላም ምልክት የምትባል ነገር ደግሞ አለች፣ ይች ርግብ። እሷ ትለቀቃለች፣ አሁንም ሰላም አይመጣም። እውነተኛ ሰላም ያለው ሰላማዊውን ጌታ ይቅርታ በመጠየቅ ነው። ሰላም በሽንገላ አትመጣም። ሰላም በቲያትር አትመጣም። ሰላም በድራማ አትመጣም። ሰላም በመፈክር አትመጣም። ሰላም የእግዚአብሔር ገንዘብ ናት። ሰላም በነገስታት ግምጃ ቤት ውስጥ ያለች ሀብት አይደለችም። ሰላም የመለኮት ሀብት ናት። ስለዚህ እግዚአብሔር እንዳንረሳ ይፈልጋል። ሰላማችን ያለው እርሱ ጋር ነው። ሰላምን የሚሰጠን እርሱ ብቻ ነው። ሰላሙን ከምንቀበልበት መንገድ የመጀመሪያው ደግሞ ከእርሱ ጋር መታረቅ ነው። ከእግዚአብሔር ጋር ካልታረቅን የሚጣላን ብዙ ነው። የገዛ ተፈጥሯችን ይጣላናል። ተፈጥሮ ሁሉ ይጣላናል። ፀሐዩ፣ ዝናቡ፣ ወቅቱ ሁሉ ይጣላናል። ከእሱ ስንታረቅ ሁሉም ይታረቀናል። ይህንን እንዳንረሳ እግዚአብሔር ይፈልጋል። የማስተስሪያ በዓልን አልፈጸምንም። ሳምንት እንቀጥላለን። የተቀደሰ ቀን ወይም ልዩ ቀን ለምድራችን ያስፈልጋል። ማዘን፣ ማልቀስ፣ ኃጢአታችንን በንስሐ ማውረድ ያስፈልገናል።
እውነተኛ ሰላምን እናገኘው ከእግዚአብሔር ዘንድ ነው። ሰላምን እንቀበለው በመጀመሪያ ከእግዚአብሔር ጋር በመታረቅ። ከእግዚአብሔር ጋር ስንታረቅ ከራሳችን እንታረቃለን። ከራሳችን ስንታረቅ ከወንድማችን ጋር እንታረቃለን። ክብር ለእግዚአብሔር ይሁን ስላደረገልን ነገር ስላስተማረን ትምህርት ሁሉ በእውነት የማይፈጸም ምስጋና ለርሱ ይሁን። ለምድራችን ለኢትዮጵያ በእውነት ለሚመሩን መሪዎቻችን ለቤተ ክርስቲያን አለቆች ሁሉ እግዚአብሔር ይህንን ልዩ ቀን እንዲያሳስባቸው ልንጸልይ ይገባናል። ክብር ለእግዚአብሔር ይሁን።